Salam, salam, Arhibu Wollo, you got the news, mother. How about us in my dick up for Superman? But the foe, your Fasika, but I didn't make an actual matrix. That's the regal in my first eye, I got the root. The Muru for Kalininess in the book of the Yam and the Sassas. Jachun is a gachu when the moisture tochina. But I am looking at Madrigal Salachu for the church in Bamuru. Xavier. የተዘረጉጁ ቻችሁን ይባርክላችሁ የልባችሁ መሻት ሁሉ ይሙላላችሁ ጥያል ከዚህ በመቀጠል ለዚህ ጉዳይ የተላከው ገንዘብ በምን አይነት መንገድ ጥቅም ላይ እንደዋለ የሚያሳይ አነስተኛ ቪዲዮ ስላዘጋጀው ይሄንን ቪዲዮ እንድታዩት በማክበር እጠይቃለሁ ዛሬ ሁለት የልጆቻችን ደስታ ልክ እንደ ሙቀት የሚለካ እንደ የጸባይ የሚለካ ቢሆን ኖሮ ያ ሙቀት እናንተ ውስጥ በትልቁ ይታይ ነበር በእውነት ይሄ ደስታ እናንተ ውስጥ ሊታይ ይገባል እናትና አባት የሌላቸው የሙት ልጆች ናቸው ዛሬ ያስደሰታችኋቸው እናንተ ብቻ አይደላችሁም እዚህ የተወከሉት ኮሚቴዎች ራሳቸው አብረው ጨፍረው ለነሱ የተዘጋጀው ምግብ አብረው በልተው ጊዜያቸውን ስለሰጧቸው ልጆቹ በጣም ደስተኞች ናቸው ባልካምባል በእኛ ደስ ሁኔታ ምን ስለ አቅም አድርገናል እንዴ ምከተለው ደግሞ
የረመዳንን በዓል እንዲሁ በተመሳሳይ ሁኔታ እንድናሳልፍ እግዚአብሔር ይርዳን። ሰላምታችሁ Thank you.